ጎበዝ እሺ አንተ ጎበዝ ነ እሺ እሺ አንበሳ አሁን እዛ ቁጭ ትላለ ወይስ እ እዚ ተሆናለ ከኛ ጋር ማርያም አልታጠብኩም እኮ ከኛ ጋር ነው ቁጭ የምትለው እዚ እሺ እሺ እንጀምር እሺ ሰላም ታላም ብላችሁ ጀምር ሰላም ጀምራ ሰላም ጤና ይስጥልኝ ብሬክ ሳብሽ ይበላችሁ እሺ ጀምር ሮ በሮቤል ጀምር ጀምር ሮቤል ቀጣፊቸው ብሬክስ ሁሌም አዲስ ሰላም ጤና ይስትልኝ የተወደዳችሁና የተከበራችሁ የብሬክስ ሀበሻዊ ዩቲብ ቻናል ተከታታዮች እንደምን አላችሁ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዙት ዘት ይበልል ከረዥም ጊዜ በኋላ ከሁለት ወራት ምናምን ይመስለኛል ከሁለት ወር ተኩል ምናምን በኋላ ይመስለኛል ለመጀመሪያ ጊዜ ቪዲዮ እየለቀቅን ያለ ነው እና እንዴት ናችሁ ደህና ናችሁ ወይ እውነት በጣም ተናፍቃችኋል ነው ሁልጊዜም እንደምንለው እናንተ ማለት ለእኛ አንድ የቤተሰባችን አካል ስለሆናችሁ ሁሌም ስንጠፋ ትዝትሉናላችሁ ትናፍቁናላችሁ ኮሜንታችሁ ይናፍቀናል በቃ ሁሉ ነገር ይናፍቃል እና በጣም ነው የምንወዳችሁ እንዴት ነው ወፍረናል ከስተናል እንግዲህ ያው እኔ ወፍራሃል እያላችሁ ነበር ኒይስ በጣም ተናፍቃችኋል ያው ከረዥም ጊዜ በኋላ ቪዲዮን እየተካተላችሁ ያላችሁ ወዳጆቻችን ቪዲዮውን ላይክ በማድረግ ጀምሩ ሁልጊዜም ያው እንመጣለን እያልን እየጠፋን ነው ያው ትረዱናላችሁ ብለን እናምናለን በዚህ ሰዓት ልክ እንደ ድሮው ዩቲብ ላይ አዘውትረን ቪዲዮዎች እየለቀቅን አይደለም ቶሎ ቶሎ ቪዲዮ የማንለቅበት ምክንያት ደግሞ እንዲሁ በተለያዩ የግል ስራዎች በጣም ቢዚ ስለሆንን ነው ዩቲብ ደግሞ ጊዜ ይፈልጋል አሁን ግን ከረዥም ጊዜ በኋላ ያው ወደ እናንተ ተመልሰናል ከዚህ በኋላ በተቻለ መጠን ቶሎ ቶሎ ቪዲዮዎችን ለመስራት እንሞክራለን ወደ ዋናው ጉዳያችን ከመግባታችን በፊት ግን ወይዘሮ መሲ ሰላም ትበላችሁና እንቀጥላለን ሰላም እንደምናላችሁ ድ ተመልካቾቻችን የሚያደናለን እግዚአብሔር መስገን እናንተ እንዴት ናችሁ ያው ለገና በአለም እንኳን አደረሳችሁ አላልናችሁም ያ አላልንም እንኳን አደረሳችሁ በነገራችን ላይ ይሄ ቪዲዮ እየተለቀቀ ያለው ገና ካለፈ ከሁለት ቀን በኋላ ነው ገና ከትናንት ወዲያ ነበር ቪዲዮ የሚለቀቅበት ደግሞ መቼ እንደሆነ አናቅም ግን ስላላልናችሁ በዚሁ አጋጣሚ እንኳን አደረሳችሁ ማለት ሌላው እንግዲህ በርዬ እንዳለው በጣም ተናፍቃችኋል በጣም ናፍቃችሁናል ብዙ ነገራችሁ ናፍቆናል እናንተም ደግሞ እንደናፈቅናችሁ በተለያዩ እንትኖች እየገለጻችሁልን ኮሜንቶች ላይ በቲክቶክም በምናምስል ላይ ጠፋችሁ ሰሩልን እንጂ አንዳንድ ነገር የምትሏላችሁ ያው አሁን ደግሞ መተንላችኋል ለማለት ነው ያ በነገራችን ላይ መሲ ሮቤልን ከመያዝ ውጭ ሌላ ምንም የምትሰራው ስራ የላትም ሰነፍ ስለሆነች ነው እንጂ ቪዲዮ መልቀቅ ለእሷ ከባድ አልነበረም ያው እንደምታውቁት የእሷም ቻናል በጣም ብዙ ተመልካች አለው ወደ ዘጠና ሺ ምናምን ይመስለኛል ወደ ምናምን የእኔም ያው እንደምታውቁት ከ350 አካባቢ ሰብስክራይበር አለው ይ በጣም ብዙ ቤተሰብ ነው ያለን ግን ያው ነው እኔ እንኳን በጣም ቢዚ ስለመሆን ነው መቸስ እንግዲህ ይህንን ሁሉ ስንናገር መሲ ፊቷ ምንና ነው ማለታችሁ የማይቀር ነው እንግዲህ በቦክስ ተመታም አይደለም ወይም ደግሞ ንብ ነድፏትም አይደለም ይህንን የሆነው ራሷ ብትነግራችሁ መልካም ነገር ነው እስኪ ከዛ በፊት ግን ይ ሻሹን ብትፈጩ ደስ ይለኛል እንግዲህ ምን ልትገምቱ አይታሰብም ለማንኛውም መልኳን በሙሉ ነው የተቀያየረው እስኪ ማንን መስያ ዛሬ ማንን በነገራችን ላይ በሪ ጭራሽ መስያል እያለኝ ነው ድንገት ግብት ትስል እግዚአብሔርን በሰዓታት ልዩነት ተቀይር አገኘዋት። በሰዓታት ልዩነት ጠዋት ከቤት ሶታ ኖርማል ነበረች ስራ ውዬ ማታ ገባለው እንደዚሁን አገኘዋት ማለት ነው ማለት እንግዲህ አስባችሁታል ላይ ምን ልትሆን ይችላል ሆነ ነገር ተጋጭታ ምናምናም ነገር ነው መሰለኝ ኤኒዌይስ ፍቹውና ሶስት ነበር በነገራችን ላይ ስሬቱ ነው አዎ በነገራችን ላይ ለገና በአል ልክ ስክሪኑ ላይ እንደምትመለከቱት እጅግ በጣም በሚያምር ሁኔታ ፀጉሯን ተሰርታው ነበር ፀጉሯን አሁን ፈታው ነው ባይ ወይ የመሲ ፀጉር ያው ሁሉ ጊዜም ጥሩ ፀጉር ነው ያላት በጣም ረዥም ፀጉር ነው ያላት እና ያው እንክብካቤ ላይ ግን ብዙም ፎከስ የምታደርግበት አይመስለኝም አሁን ትንሽ ቀንሷል ሴቶች ከወለዳችሁ በኋላ ብዙ ጊዜ ለራሳቸው የምትሰጡት ቦታ በጣም ውስን ነው ማለት ይቻላል ብዙ ጊዜ ልጅ ላይ ምናምን ላይ ነው ብዙ ትኩረታችሁ ከመውለዳችሁ በፊት ራሳችሁ ላይ ስታደርጉት የነበረው ነገር ከወለዳችሁ በኋላ ግን ልጆቻችሁ ላይ ምናምን ላይ ታደርጉታላችሁ ና ያ ነገር ሊታረም ይገባል ብያምናለው እናትን ነው በሚለው እየሞከርኩ ነበር ግን እናማ ያው ትንሽ እንደ በፊቱ አይደለም ፀጉሬ በእርግጥ ትንሽ ቀንሷል እሱም ውሃውም ይመስለኛል በጣም ነው የሚወጣው ስታጠበው ሳበጥረው በጣም ፀጉሬ እየወጣብኝ ነው ከበፊቱ ትንሽ ቀንሷል እንደ በፊቱ አይደለም ጸጉሬ የዱባይ ውሃ ብዙ የሚመች አደለም ፀጉር በጣም ነው የሚያረግፈው በነገራችን ላይ ለዛም ጭምር ይመስለኛል ፀጉር የቀነሰብኝ ያም ሆነ ለበዓል ፀጉሬን ተሰርቺ ነበር በጣም የሚያምር ደስ የሚል ስሬት ነበር የተሰራውት ነገር ግን ትንሽ ፊቴ ላይም ያዝ አድርጎኛል ይመስለኛል ፊቴ በስሬቱ ምክንያት ነው ዞሮ ዞሮ ፊቴ እንደዚህ የሆነው ኦኬ ወደ ዋናው ጉዳይ ከመግባታችን በፊት ከረዥም ጊዜ በኋላ እንደ ርዕስ ይህንን ጉዳይ ይዘን የመጣ ነው ወደ እናንተ ለእናንተ ለተመልካቾቻችን እንዲሁም ይህንን ቪዲዮ ለምትመለከቱ ሁሉ እጅግ በጣም አስተማሪ ይሆናል ብለን ስላሰብን ነው ይህንን ቪዲዮ እንዲሰራ ያስገደድኳትም እንዲያውም እኔ ነኝ ለምን ብዙ እህቶቻችን በዚህ ቪዲዮ ተጠቃሚ ትሆናላችሁ ብዬ ስላመንኩበት እንግዲህ ለባል ፀጉሯ ስክሪኑ ላይ እንደምትመለከቱት ጸጉሯ በዚህ መልኩ ነበር የተሰራችሁ እና ብዙ ሰው ወዶት ነበር እንዲያውም ቲክቶክ ላይ ምናልባት ስክሪን ላይ የምታዩት ተሰርታ መታ ማታ ላይ ነው በጣም የሚያምር ስሬት ስለነበር ቪዲዮ በጣም ነው የሚያምረው ብዬ ራሱ ቪዲዮ ሬከርድ አድርጌ እንዲያውም ቲክቶክ ላይ ፖስት አድርጌ ነበር እሱን ቪዲዮ ያው ቲክታክ አካውንቴ ላይ ገብታችሁ ታገኙታላችሁ እና በዚህ ደረጃ ነበር የተሰራችሁ በጣም ነበር የሚያምረው በጣም የሚገርም ስሬት ነበር በቃ በጣም አለባበሷ የፀጉሯ ስሬት ሁሉ ነገር ያምራል እና ከሁለት ቀን በኋላ ይመስለኛል አይደለ ፀጉሯ ይህንን ፀጉሯ ከተሰራችው ከሁለት ቀን በኋላ ነው እንደዚህ የሆነችው እና በጣም ነው የሚያሳዝ እንግዲህ ማለት ምንድን ነው አስተማሪ ይሆናል ብዬ ያሰብኩት በፀጉሯ ስሬት ምክንያት ነው ፊቷ እንደዚህ ያለው ስለዚህ ብዙ እህቶቻችን የተለያየ የፀጉር ስሬት ትሰራላችሁ ፀጉራችሁ ስትሰሩ ደግሞ ዊግ የሚባለው ነገር ትጠቀማላችሁ ሞር ፀጉራችሁ እንዲያምር ተብሎ በተለይ ልክ እንደዚህ አይነት መስ እንደተሰራችሁ አይነት ስሬቶች ስትሰሩ ፀጉራችሁ መሀል ላይ እዚህ ስትሬት ላይ የምታደርጉት ነገር ወደላይ ላይ ከፍ ይላል ፀጉራችሁ ስትሰሩ እንደዚህ ቆንጠጥ ተደርጎ ስለሚሰራ ሞር ፀጉራችሁ ቆዳችሁ ወደ ላይ ይሳባል ያ ነገር ለጸጉራቹ ኢንፌክሽንም ሊፈጥር ይችላል ከባድ ነገሮች ከባድ ጣጣ ልክ እንደዚህ አይነት ጣጣ ሊያመጣባችሁ ይችላል ማለት ነው ጸጉራችሁ ስትሰሩ በጣም ተወጥሮ ከተሰራ ያ የተወጠሮ ነገር ደግሞ እዚህ ላይ የምታደርጉት ፀጉር ደግሞ ሞር ቆንጥጦ ላይክ እንደዚህ ስቦ ስለሚይዘው ቆዳችሁን ለእንደዚህ አይነት ችግር ትጋልጣላችሁ ማለት ነው ይሄ ፊት ማበጥ ምናምን ቀላል ነገር ነው ሌላም ነገር አለ እሱን ታዩታላችሁ ማለት ነው ከዛ በፊት ግን ዋናው መልእክት መሲ ላይ እናደርግና። እኔ ከካሜራ ጀርባ ሁኜ እከታተላችኋሉ እንደምታዩት ይሄ የተፈታው ዛሬ ነው በበአሉ በዋለ በሁለት ቀኑ ማለት ነው በሁለት ቀኑ ያው አይኔ እንደምታዩት አይኔ እዚህ አካባቢ አብጧል አፍንጫዬ መጀመሪያ ላይ እዚህ አካባቢ ነበር ያበጠው ከዛ በኋላ እየወረደ እየወረደ ወደ አይኔ ተሻገረ ማለት ነው ከዛ ያለች ብጣት እዝች ጋለች እዝች ትንሽ እዚህ ጋር ሲወጣ ላይ በቃ ናት ሌላ የሚያመኝ ቦታ የለም ከዚች ውጪ ማለት ነው እና በዛው ምችም ተጨምሮ ይሁን የዝችም ብቻ ይሁን አላወቅኩም ብቻ እግዚአብሔር ይወቅ ብዙ ስሬቶች ተሰርቻ ቃለው እስከ ዛሬ እናንተም ታዩኛላችሁ የተሰራውትን ስሬት ለበዓል በዓል ሲመጣ ስር የተሰራለው ግን እንደዚህ አሞኝ አያቅም መጀመሪያ ጊዜ ተሰርች ስመጣ እዚህ መሀሉ ጉብታው ማለት ነው ጉብታው እዚህ ላይ ስሞኝ ነበር የእሱ ስሜት ይመስለኛል እና ደግሞ እዚህ አካባቢ የተሰራውት ወደታች የሚወርደው እዚህ ጋር ቁስል ነገር አመጣብኝ ማለት ነው ይቺ ከወጣሽ በኋላ ነው ወደ ፊቴና ግንባሬ ማበጥ የጀመረው ስለዚህ እናንተም ደግሞ ራሳችሁ እንድትጠብቁ በሚል ነው በጣም ጠበቅ ያለ ነገር አትሰሩ እና ደግሞ እንዲሁም የፀጉር ስሬት ባለሙያዎች ደግሞ ስትሰሩ ደግሞ ትንሽ ላላ እያደረጋችሁ ብትሰሩ መልካም ነው ላለው እናንተም እንድትማሩበት በሚል ነው ይህን ቪዲዮ የሰራ ነው ዛሬ ደግሞ ው ፀጉር የተፈቶ ማሳጅ አድርጌ ምናምን እንግዲህ ዛሬ ለሊት ደግሞ ጎሎሊን ካደረ አየዋለው ማለት ነው ፈትቻለሁ ምንም አድረግ አይቻልም ከጤና በላይ ምንም የሚደረግ ነገር የለም ማለት ነው ኦኬ ጋይዝ ለማንኛውም ያው መሲ እንዳስተላለፈችው ከዚህ ቪዲዮ ብዙዎቻችሁ ብዙ ነገር ተምራችኋል ብለን እናስባለን ስለዚህ የፀጉር ባለሙያዎች ፀጉር የምትሰሩ እህቶች የፀጉር ባለቤቶች እንድ ነው የፀጉር ባለቤቶች ነው የፀጉር ቤት ባለቤቶች ሰዎች በተለይ ሴቶች ፀጉራቸውን ሲሰሩ በጣም አጥብቃችሁ ባትሰሯቸው ምክንያቱ ይሄ ነገር አሁን እዚ ቁስለት ፈጥሯል መቼም እግዚአብሔር ያሽራት ነው የሚባለው እግዚአብሔር ያድናት ነው እንጂ የሚባለው እዚ ጋ የሆነ ቁስለት ፈጥሯል አንድ ቦታ ላይ ያ ኢንፌክሽን ከሆነ በጣም አለው። በጣም ከባድ አደጋን ያስከትላል ስለዚህ ለእንደዚህ አይነት ነገር ከመጋለጣችሁ በፊት እራሳችሁን ጠብቁ መሰራት ባለባችሁ መንገድ ተሰሩ አሁን እሷ ለምሳሌ ፀጉሯ በጣም ረጅም ነው ምንም ዊግ አያስፈልገውም ምንም ነገር አያስፈልገውም በቃ ትንሽዬ ነገር ካደረገች እንኳን ራሱ ላይክ ፀጉሯ ሞር እንዲያምር ተብሎ ብትሰራ እንኳን ራሱ በመጠኗ ትንሽዬ ነገር ብታደርግ ችግር የለውም ግን ልክ ስክሩ ላይ እንደምታዩት አይነት ነገር በጣም እንደዚህ ጎብጦ እዚ ላይ ምናምን ምንም ትርጉም የለውም ነው ለራሳችሁ ማስቡ እኔ ይሄንን ነው ማስተላለፍ የምፈልገው ለዚሁ በተጨማሪ እንግዲህ ያው ፈጣሪ ድሮ ፊቷ እንዲመልሳት ጸልዩላት ዱዓ በጣም ከባድ ነው ማለት እንግዲህ ነገ ጠዋት ደግሞ እንዴት ብሎ እንደሚያደር እናያለን ቀንሶላት እንደሚያድር ተስፋ አደርጋለው የኔም ጸሎት ይሄ ነው በተረፈ ጊዜያችሁ ሰጥታችሁ ወዳችሁ አክብራችሁ ሁሌም እና አብራችሁ ስለምትሆኑ እጅግ አድርገን ከልብ እናመሰግናለን አንጠፋም እውነት አንጠፋም ያው እንዳልኳችሁ ስራ እየበዛብኝ ስለሆነ ነው በጣም ቢዚ በጣም ከሚባለው በላይና በተቻለ መጠን ቶሎ ቶሎ ለመምጣት እንሞክራለን ቪዲዮዎችን እንሰራለን እንዲያውም በዚህ ሰዓት ዱባይ የብርድ ሰዓት ነው እንደድሮ ድሮ ሙቀት አደለም የተለያዩ ነገሮች ለመስራት ምናምን ቀላል ነው ግን ቢዚ በጣም ቢዚ ነኝ ትረዱኝ አላችሁ እያምናለውእና ይመቻችሁ እንወዳችኋለን እናከብራችኋለን ቪዲዮውን ላይክ ማድረጋችሁ አትርሱ መልካም ጊዜ እሺ ውድ ተመልካቾቻችን ስለተከታተላችሁ እናመሰግናለን እንግዲህ የቴሪ አድርገው ብላችሁ ጸውለት አድርጉ ፊቴም እንደምታዩት ነው ነገ እንደ እግዚአብሔር ፈቃድ ቢጎልልኝ ወዳኪን ቤት እንኳን እንዳልሄድ እግዚአብሔር አምላክ ይርዳኝ እናንተም ጾለት አድርጉልኝ በጾለታችሁ አስቡኝ አመሰግናለሁ ባይ ባይ